በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል ፕላንና ልማት ቢሮ ኃላፊ ዶክተር ባዩሽ ተስፋዬ እንደገለጹት በሀገራችን እየመጣ ያለውን ለውጥ የማይፈልጉ አካላትን እኩይ ተግባራቸውን በማጋለጥ የሀገራችን ብልጽግና ለማረጋገጥ በቁርጠኝነት ልንሰራ ይገባል ብለዋል። ለውጡን ለማደናቀፍ ያልፈለጉ ወይም ለውጡን ላይመጣ የፈለጉ አካላት በሀገር ውስጥም ከውጭም ጭምር ሌት ተቀን ተግተው ብዙ ዋጋ አስከፍሎናል። ሀገራችን ብዙ ፍዳዎችን አሳልፋለች። በተለይ ለውጡ በምንም መሳካት የለበትም በሚል ሳንፈልግ ጭምር ወደ ጦርነት ተገደን የገባንበት እንደሆነ የሚታወቅ ነው። በድህረ ጦርነቱ ባሳለፍናቸው ጊዜያት የተጎዱ የህብረተሰብ ክፍሎችን መልሶ ማቋቋምና ለውጡን ዘላቂ ማድረግ ከአመራሩ ይጠበቃልም ብለዋል። በድህረ ጦርነት የሚገጥሙንን ፈተናዎችን በአግባቡ መለየት አለብን ማለት ነው። ያው መሰረተ ልማት ወድመዋል፣ እሴቶቻችን ተጎድተዋል፣ ነውረኝነት የታየበት ጊዜ ነበረ። በጣም ጫፍ በወጣ ልክ መሰረተ ልማቶቻችንን አውድሞት ዳግም አንሰራራም በሚል የተሰሩ ብዙ ውድመቶች አሉ። ስለዚህ ምን ፈተናዎች አሉ የሚለውን ነገር በአግባቡ መለየት አለብን ማለት ነው። የከምባታ ጠንባሮ ዞን ዋና አስተዳዳሪ አቶ መለሳጭሱ እንደተናገሩት የዞኑ ህብረተሰብ ወደ ህልውና ዘመቻው በመቀላቀል ከጀግናው የሀገር መከላከያ ሰራዊት ጎን በመሆን በሀገሪቱ ለተመዘገበው ድል የድርሻውን ተወጥቷል ብለዋል። የከምባታ ጠንባሮ ዞን ህዝብ የህልውና ዘመቻውን ተቀላቅሏል። አስፈላጊውን ድጋፍ በማድረግ ይህንን በሚመለከት የመጀመሪያ ዙር ወይም ደግሞ የመጀመሪያ ምዕራፍ የህልውና ዘመቻ አሁን ተጠናቋል። ይሄ ማለት የመጀመሪያ ምዕራፍ የህልውና ዘመቻ ተጠናቋል ብለን ስንል በአገሪቱ ውስጥ የተወረሩ በጁንታው የተወረሩ ከተሞች አሉ። እነዚህን ከተሞች ጀግናው የመከላከያ ሰራዊት ከመላው ኢትዮጵያውያን ጋር በመተባበር የማስለቀቅ ስራ ሰርቷል። በጦርነቱ እንደ ሀገር የወደሙ ንብረቶችንና ከቤት ንብረታቸው ለተፈናቀሉ ወገኖቻችን መልሶ ማቋቋም ይገባል ያሉት አቶ መለሰም የተጀመረውን ሀገራዊ ልማት ከመቼውም በላቀ መልኩ አጠናክረን ማስቀጠል አለብን ሲሉም ተናግረዋል። ጦርነት አውዳሚ ነው እንደሚታወቀውና የተጎዱ አካባቢዎች አሉ። አሁን ያገኘነው ድል አለ። በምን መንገድ ነው ይህንን ድል ወደፊት ማስቀጠል የምንችለው? ኢትዮጵያ የሰላም ሀገር የልማት ሀገር እንድትሆን የምናደርገው ከምን አግባብ ነው የሚባሉ ነገሮችን ይዘን በመድረኮች ላይ እየተወያየን ከማህበረሰቡ ጋር እየተወያየን እንድንሄድ ነው መድረኩ የተፈጠረው። ዛሬ ላይ ለሶስት ተከታታይ ቀናት መድረኩ በዞን ማዕከል ይካሄዳል። በቀጣይ ቀናት በወረዳዎች በቀበሌያት አካባቢ ከምሁራን ጋር ከአርሶ አደር ጋር ከንግዱ ማህበረሰብ ጋር ከየማህበራዊ መሰረቱ ጋር ውይይት ነው የሚደረገው እና በእነዚህ ውይይቶች ሁሉም አካባቢ ላይ ምን አለ፣ አሁን የደረስንበት የጦርነት ሁኔታ ምን ይመስላል፣ አሁን የተገኙ ድሎች ምንድን ናቸው፣ ወደፊት ምን ሊያጋጥምን ይችላል፣ እንዴት ደግሞ መፍታት አለብን የሚባሉ ጉዳዮችን ከማህበረሰብ ጋር ውይይት ማድረግ ነው የሚጠበቀው። መላው የዞን ህብረተሰብ አመራሩና ወጣቱ በሀገራዊ የህልውና ዘመቻ ወቅት ያሳየውን ወገናዊ አለኝታነት በመልሶ ማልማት ሂደቱ በመድግ ክረምት ከበጋ በቁርጠኝነት ሊሰራ እንደሚገባም አሳስበዋል። ዘገባው የከምባታ ጠንባሮ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።